ሰላም ጓደኞቼ እንኳን በደህና ተመልሳችሁ መጣችሁ። ዛሬ ደግሞ የቡላ አሰራር ነው ማሳያችሁ። ቡላን ለመስራት አራት ማንኪያ የቡላ ዱቄት ሳህኔ ላይ አድርጌያለሁ። እኔ ቡላ ስሰራ ትንሽ የፓንኬክ ዱቄት ደባልቅበታለሁ። የምጠቀመው ፓንኬክ ዱቄት ቢስኩት ይባላል። ፒክቸሩን ከትላችኋለሁ። ሁለት ማንኪያ የፓንኬክ ዱቄት አድርጌ ዘጋጃለሁ። ይሄን የፓንኬክ ዱቄቱ I'm sure most grocery stores will have it. ያጣፍጠዋል. It tastes really good. I like it. እዚህ ጋር ዱቄቱ ተደርጓል። ከዛ ዱቄቴን በውሃ አደባልቀዋለሁ እንዳይጓጉልብኝ በደንብ አማስዬ። የቡላው ዱቄት አይጓጉልም ግን የፓንኬኩ ዱቄት might do that. በደንብ መደባለቅ አለበት. እንዲ መጀመሪያ አደባልቀም ከተው ድስታችሁ ውስጥ ራሳችሁ ማደባለቅም ትችላላችሁ። እኔ በውሃ በጠብጠውና እዚህ ጋር ወደ ድስቴ ካረኩ በኋላ ወተት ወይም የምጠቀመው ኮኮናት ሚልክ ነው። ኮኮናት ሚልክን ጨምርና ማብሰል ጀምራለሁ ማለት ነው። እዚህ ጋር በደንብ የተዋሃደልኝ ነው። ትንሽ የጓጉሎ የመሰሉኝን አፍርሻለሁ። ድስቴ ላይ ካረኩ በኋላ ኮኮናት ሚልኩን ጨምሬ ያለማቋረጥ ያማሰልኩ በትንሽ እሳት እየወፈረ እስኪመጣ ድረስ አማስለዋለሁ። በደንብ ከበፈረ በኋላ ትንሽ ውሃ አድርጌ ስቲም አድርጎ እንዲበስል አድርጌዋለሁ። የበሰለልኝ ማቀርብበትን ጣባ ያዘጋጀሁ ነው። ጣባዬ ላይ ትንሽ ቅቤ በማድረግ ነው የምጀምረው። ቅባቱ ከስርም እንዲኖረው እኔ በጣም የቅቤ ወዳጅ ነኝ። እንደምታዩት ቅቤውን መጀመሪያ ጣባዬ ላይ አረጋለሁ። የቡላ ገንፎዬ በደንብ ወፍሯል። ሳማስለው በደንብ ይኮተታል። የምፈልገው አይነት ቴክስቸር ላይ ነው ያለው። በደንብ እንደዚህ ካሸሁት በኋላ የምፈልገውን ቅቤም እዚሁ ላይ አድርጌ ሙቀቱ እንዲያቀልጠው ከቡላዬ ጋር አደባልቀዋለሁ ማለት ነው። በደንብ በስሏል። ቅቤው እየጨመርኩ ነው። የምትፈልጉትን ያህል ሜዠርመንት ቅቤ አድርጉ። እንደ ቴስታችሁ እንደ ቤተሰባችሁ እንደሚፈልገው። አንዳንድ ሰው ቅቤ ይወዳል አይወድም። እኔ በጣም ነው ቅቤ የምወደው። በደንብ ቅቤ አድርጌበታለሁ። እሱን እሳቱን አጥፍቼ ከቡላዬ ጋር አደባልቃለሁ። ሙቀት ድስቱም ትኩስ ቡላውም እንደዛው ስለሆነ እሳቱ አያስፈልገኝም። ቅቤው ባንዴ በሙቀቱ ነው የሚቀልጥልኝ። ቅቤውን ከቡላው ጋር በደንብ አሽቼ ካደባለኩት በኋላ ቅባቱ ከላይ ፍስስ ብቻ ማለት ሳይሆን በደንብ ተዋህዶ ጣሙ ቡላ ውስጥ እንዲገባልኝ ማለት ነው። ደባልቃለሁ። ይቀልጣል። ከዛ ጣባዬን ደግሞ እሳት ላይ ትንሽ አደርገዋለሁ በሙቀቱ ቅቤው እንዲቀልጥ። ቡላውንም ባረግበት ያቀልጠዋል ግን እንዳያቀዘቅዝብኝ ሞቅ ያለም ጣባ እንዲሆንልኝ ነው። ቡላዬን ጨምሬያለሁ። እንደምታዩት መልኩ በጣም ያምራል። የሚቀጥለው ሚጥሚጣ ማድረግ ነው። ትንሽ የቡና ማንኪያ 2 ነው ያደረኩት እኔ። ይሄም እንደ ፕሬፈረንስ ነው። እናንተ እንደምትፈልጉት እንደምትወዱት አድርጉበት። በጣም ቀላል ቁርስ ነው። በጣም ኢንጆይ አድርጌ የምበላው ቁርስ ነው። ኮኮናት ሚልኩን ጣሙን ጭራሽ አታውቁትም። እሱን ከፈራችሁ ኮኮናት ሚልክ ተጠቅማችሁ ማታውቁ ከሆነ ግን ሬጉላር ሚልክም ለእናንተ የሚሆንላችሁ ከሆነ እና እሱን የምትፕሪፈር የምታደርጉ በሚልክ ይሰራል፣ በውሃ ይሰራል፣ እንደምትፈልጉት። This is how I like it. በውሃ ሲሰራ ትንሽ ጠቆር ማለት መልክ አለው። ወተቱ ትንሽ ነጭ ያደርገዋልና I like that. ይህን መስሎ ቁርሴ ተዘጋጅቷል። ቅቤና ሚጥሚጣውን ለማደባለቅ ወደ ውስጥ እንዲገባልኝ ለማድረግ እየሞከርኩ ነው። ቡናዬን በጎን አፍልቻለሁ። በጣም አሪፍ ቁርስ ለራሴ ማለት ነው። It smells amazing. እዚህ ጋር በደንብ ተደባልቆልኛል። በጣም አስተቀርቡት ደግሞ መልኩም ያምራል። በሳህንም ታቀርቡት is the same. I like this. በጣም አመሰግናለሁ ቻናሌ መታችሁ ስለተከታተላችሁ። Please like እና subscribe አድርጉ. Thank you so much. መልካም ቁርስ